ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን የአማራ ልዩ ኃይል ከራያ አላማጣ ነቅሎ ጣነቅሮ መሆኑ ሲሰማ አስተዳዳሪው ለልዩ ተልእኮ የወጣው ተረጋጉ ሲሉ ብቅ ብለዋል የሀገር መከላከያ ሰራዊት በመትኩ ሳይሰፍርበት ጦሩ ነቅሎ መውጣቱን ያየው የራያ አላማጣ አላማ ጣዝ በገለማን የምትሄዱት ምን አይነት ቁማር ነው የሚል ሲቃ ድምጹን ማሰማት ጀምሯል በሌላ በኩል ድምጹን ያጠፈው ጆአርማ ላይ የኦሮሞ አክራሪ ፖለቲከኞች በአንድ ዘምቶ በት ብቅ ሲሉ በአቶ መልስ አብዲስ የሚመራው የኦሮሚያ አስተዳደር ላይ ግን ጆሃር ማህመድ ምን እንደደገሰላቸው አታውቁምና በአትነካኩ ጥሩ ነው የሚል አንድ ውስጥ በኦሮሞ ፖለቲከኞች ዘንድ የገነፈለውን ትኩሳት አደባባይ አስጥቶታል ኪሊማንጃሮን በእኛ ገንዘብ እየጎበኘ የገባውን ቃል በላ ዶላሩንም ዘረፈ የተባለው ጆሃር ማህመድ የተከፈተበትን አዲስ ዘመቻ ትሰሙታላችሁ ወዲያ ከወደ ትግራይ ደግሞ የምስራችና የህወሀት ሲቃ እየተሰማ ነው ወጣቶችን አ ያላገጥኩም ያለው ሰላም ወዳድ መስሎ በመንግስት የተሳለው የዋት አንድ ጀነራል ህዝብ በተሰበሰበበት ያፈረጠው ጉድ ደግሞ ድመት መንኩሳ አመሏን አትረሳ እያስ ነው ጠላቶቻችን ያደረጉንን አታውቁም ሲል ዳግም የትግራይ ህዝብን ለጦርነት ያነሳሳው የዋት ጀነራል እየታየ ስለ ህወሀት የፌዴራል መንግስትና ከፍተኛ አመራሮች ሰላም ወዳድነት ሊናገሩ መድፈራቸው ቅሌት እያስ ነው የህዋቱ ጀነራል በአደባባይ ወጥቶ ጠላቶቻችን ሲል አሁንም መናገሩ ደግሞ ነገ ሩን ወዴት ነው አስብሏል ይህ በእንዲስ አለ በኢትዮጵያዊነቷ የማትደራደረው አትሌት ደራርቶ ቱሎ በእንባታ ጅባ መቀሌ ላይ የትግራይ ተወላጅ አትሌቶችን እየመራች ገብታለች አትሌት ረራርቱ ታዲያ ወደ መቀሌ ስታቀና ከነ ደብረጽዮን ጋር ትገናኛለች ተብላ ስትጠየቅ አስገራሚ ምላሽ ሰጥታለች ምናለች አለች የሚለውን በመረጃ ቀልባችን ሸክፈነዋል በዚህ መሀል ላይ ታዲያ ማለዳውን የቻይናው አዲስ ውጭ ጉዳይ ሚኒስትር ወደ አዲስ አበባ ሲገቡ ከህዋት ጋር በተደረሰው ስምምነት ቻይና ጥያቄ ስታቀርብ አሻፈረኛ ለህዋት ጉዳይ የቤጂንግ ቁልፍ ሰው ከአራት ኪሎ ጋር ይመክራሉ የሚል ወሬ ተሰምቷል ጠቅላይ ሚኒስትር አብይ አህመድም ከሺ ጂንፒንግ የተላከደ ደብዳቤ እንደሚደርሳቸውን የተገለጸው ጠቅላዩም ተገናኝተናል ሲሉ ዛሬ ቀትሩ ላይ አሳውቀዋል ከራያ ና አላማጣ በ9 ኪሎ ሜትር ርቀት ላይ ስፈር የተባለው የአማራ ልዩ ኃይል ነገዳን ገበገባቸው እማኝ ራያ ና አላማጣ የማንንም ውሳኔ የማይቀበልና በራሱ የሚወስን ህዝብ መሆኑን ሊሰመርበት ይገባል ሲሉ ያሰሙትን ጨምሮ ከላይ ያነሳሳናቸውንም በዝርዝር የምንነግራችሆናል አብራችሁን ሁኖ መልካም ቆይታ መረጃችንን ከራያና አላማጣው አህዱ ብለን ሌሎቹን አስከትለን እንመልከት በጋዜጠኛ መሴ መኩን የሚመራው አንከር ሚዲያ ራያ አላማጣ ሰፍሮ የቆየው የአማራ ልዩ ኃይል ወጣ መሆኑን ነዋሪዎች እንደነገሩት ጠቅሶ ዘግቧል በሌላ በኩል የአካባቢው የጸጥታ ኃላፌ ለተለየ ወደ አቅራቢያ ቦታ ተሰማራ እንጂ ለቋል ወጣም በማለት ምላሻቸውን ሰጥተዋል ሆኖም አንከር ሚዲያ ከራያ አላማጣ ደረሰኝ ባለው የህዝብ ጥቆማ እንደሚያመላክተው ከሆነ ባለፉት ሶስት ቀናት የአማራ ልዩ ኃይል ከተለያዩ የራያ አላማጣ ዙሪያ አካባቢዎች እንዲለቅ ተደርጓል ብሏል የጦሩን ለቆ መውጣት አስመልክቶ ከራያ አላማጣ ገርጀሌ ቃላቸውን ለአንከር የሰጡት መምህር መሐመድ አብዱላሂ እንደገለጹት ከሆነ የአማራ ልዩ ኃይል ከራያ አላማጣ ከተማ ወጥቶ በዘጠኝ ኪሎ ሜትር ርቀት ላይ እንዲሰፍር መደረጉን ገልጸው በዚህም የተነሳ በነዋሪው ላይ ከፍተኛ ስጋት አሳድሯል ሲሉ ነው ቃላቸውን የሰጡትም ከዚህ ቀደምም የአማራ ልዩ እንዲወጣ በተደረገ በቀናት ልዩነት ውስጥ ነው የህዋት ጦር ከተማዋን በተደጋጋሚ በመቆጣጠር ህዝቡን ለአንድ ዓመት ያክል ሲበቀለው ከርሟል ያሉት እንዲሁ መምህር እንዳሉት ከሆነ ሰሞኑንም ተመሳሳይ እንቅስቃሴ እያየን ነው ሲሎ ስጋታቸውን እየገለጹ ነው የራያ ህዝብ የትኛውንም ውሳኔ የማይቀበልና ነፃነቱን ነጻነቱን በራሱ አቅም ማስከበር የሚችል ህዝብ ነው ሲሎ ምንም አይነት የሚጫን ውሳኔ ህዝቡ እንደማይቀበል አስረግጠው እማኝነታቸውን ሰጥተዋል በጉዳዩ ላይ ታዲያ ከፌዴራል መንግስት የተባለ ነገር አለመኖሩን ተከትሎ ከፍተኛው ዝግብ መነሳቱ አልቀረም ታዲያ ይበ እንዲሳለ የፌዴራል መንግስትን ጨምሮ የኢትዮጵያ ጦር ኃይሎች ጠቅላይ ኤታ ማዦር ሾም ስለ ደብረ ጀኔራሎቹ ሰላም ወዳድነት እየተናገሩ ባለበት ሰዓት ላይ በገና በዓል ላይ አንድ የህወሀት ጀኔራል የጦርነት ነጋዴ ሲጎስ ስምን የታየው በትግራይ ህዝባዊ ስብሰባ ላይ የተገኘው የህወሀቱ ጀኔራል ዮሐንስ ወልደ ጊዮርጊስ አደገኛ የዳግም ጦርነት ቅስቀሳና የጠላቻ ትርክትን ሲያሰማን የተደመ የሚቀመጠው የትግራይ ህዝብ የዘመናት ጠላቶች ያደረሱበትን የበደል ታሪክ ህዝቦ አያውቅም ያለው ይኸው የህዋቱ ጀነራል ጠላቶቻችን ይላል ጠላቶቻችን በትግራይ ህዝብ ላይ ያደረሱትን በደል ህዝባችን አያውቀውም ህዝባችን በዘመነ ሸዋ ወይንም በዘመነ ውቤ ሲባል ይሰማ እንደሆነ እንጂ ምንነቱን ግን አያውቅም ሲል ነው ሌላ ትርክትና አደገኘ ጥላቻ ቅስቀሰውን ያሰማው ጠላቶቻችን እኛ ላይ ያደረሱትን በደል እንዳናውቅ ታሪኩን ሲደብቁን ቆይቷል ሲል አዲስ የጥላቻና የጦርነት ቅስቀሳውን ለትግራይ ህዝብ ሲያደርግን የተደመጠው በህወሀት ቤት ታዲያ ነገሮች እንዲህ ጉራማይ ላይ መሆናቸውን ተከትሎ ለቀጣይ የታሰበው የሰላም ስምምነት ምን አይነት ዋስትና ይኖረዋል የሚለው ተበራክተዋል በዚሁ ወደ መቀሌው የአትሌት ደራርቱ ቱሉሉ ከአንድ ቡድን ጉዞ ና ከትግራይ ወጣት ጋር የገባበትን ትንቅንቅ ከማየታችን በፊት በኦፌኮጆ አርማምር ላይ የተነሳውን አዲስ ዘመቻ እንመልከት በሶስት ጎራ የተከፈለ ነው የተባለ የኦሮሚያ ክልል ፖለቲከኞች ቅይጥ ፖለቲካ አሁን ላይ ጀዋር ላይ የበረታ ትችትና ማጥላላት ላይ መዝመቶ አስገራሚ ሆኖ ታይቷለን ያለ የመረጃ ምንጮ ባለፉት ሁለት ወራት በተለይ በሱ ላይ በግልጽ የለየለት ዘመቻ እንደተከፈተበት አቤል የጉዳ አገር ሲል ነው መረጃውን ያጋራው በተለይ ደግሞ በኦሮሚያ ክልል ዋና የፖለቲካ አቀንቃኝነኝ የሚሎ ጀዋር መሐመድን በክደት ከዛም በላይ በገንዘብ ማጭበርበር መክሰሳቸው ግን ውሃ የማይቋጠር ተራ ትችት ሆኗል የሚለው መረጃ አክራሪ የተባለ የኦሮሚያ ኃይሎች አሁን ላይ የመሰነጣጠቅ አደጋ ሲያንዣብብበት ጃዋር ማህመድ በህዝብ ብር የቅንጦት ህይወቱን እየገፋ እኛን ግን ረስቶናል የሚል ድምፅ እንደተሰማን የተገለጸው ለዚህም እንደ ማሳያ ከተነሳ ውስጥ ደግሞ ኪሊማንጃሮን በህዝብ ሀብት ተዝናነ የሚሎ እንደሚገኙበት ነው የተገለጸው ነገር ግን ጃዋር ማህመድ ላይ የተጀመረው አዲስ ዘመቻ በሌላ ጉዳይ ቢሆን ጆሮ ያገኛል የሚለው ምንጩ እንደሚለው ከሆነ ጃዋርን በገንዘብ ሀማት ግን የቂል ጨዋታ ነው ሲል ይላል ይልቅ የልክ ዘሚያሎ ጆአር ማህመድ ለኦሮሚያ ክልል ከፍተኛ ባለስልጣናት ምን አስቦ ይሆን የሚለው ከባድ ጥያቄ ሆኖ ብዙ የክልሉ ባለስልጣናትና ተቃዋሚዎቹን ማስጨነቁን ጠቁም አድርጓል ለጆአር ማህመድ ገንዘብ ጉዳዩ ከቶ ሊሆን አይችልም በፍጹም እንኳን እንደሱ በትምህርት ከፍተኛ ደረጃ ላይ የደረሰ ይቅርና አንዴትም የሚኖር ኢትዮጵያዊ ክሊማንጃሮ አይደለም የትም መሄድ ይችላል የሚለው ይኸው የመረጃ ምንጮ ከሁለት ሚሊዮን በላይ ተከታይ በሶሻል ሚዲያ ኮማንድ የሚያደርግ ሰው በፖለቲካ ከፍተኛ ደረጃ ላይ የደረሰን ሰው የህዝብ ገንዘብ ሰርቆ ለራሱ ጥቅም ያውላል ማለት ግን ውሃ የሚቋጠር አይደለም ምን ያለው ጀዋር ያለ እድሜው ያረጀ የወጣት ሽማግሌ መሰለው ትክክልም ይሁን አይሁንም ላመነበት ትግል በከፈለው መስዋዕትነት ነው በእሱ እና የተበሳጩ ሽማግሌዎች ግን ሊጠልፉት ይጥራሉ የሚል ነው የተነሳበትም ትላንት እሱ ያን ሁላ ትግል ሲያደራጅ ምንም ያላሉ ዛሬ ላይ ግን ከጀዋር ይልቅ የእኛ ስራ ለክልሉ ይበልጣል ሲሉ ሌላ ሙግት ውስጥ መግባት ግን በመጨረሻም ማደገኛ መዘዝ እንዳያመጣ የሚል ስጋት ነው የተነሳው አሁን ላይ ሌላ መሰነጣጠቅ ውስጥ ገብቷል የተባለው የኦሮሚያ የፖለቲከኞች ጉዳይ ነገሩ ግን እየገነፈለ ወደ አዲስ አበባም እየመጣ ነው ከዚህ ልክ ግን ጀዋር ማመድ አሁን ላይ ጊዜ እፈልጋለሁ ብሏል ኤናው ላይም አምሮ ላይም ራሱ ላይ ስራ ተውት እባካቸው ያሉ ሰዎች ሀሳብ ይሻላል ያለው የመረጃ ምንጩ እንዳጋራው ከሆነ ባይሆን ይላል ባይሆን ጀዋርን ጠንቀቅ በሉት እንዲ የተለራወጡበትን ስሙን ጥላሸት ለመቀባት የምትሯሯጡ የክልሉ ፖለቲከኞች የእሱ እርምጃ በቀጣይ ምን እንደሚሆን አታውቁም ሲል ነው አንድ ከባድ ነገር ለብዙዎች የሚተርፍ ነገር የተባለ በጆዋር እንደሚፈነዳ አመላክቶ ተጠንቀቁ መልእክቱንም ያቃጨለው በጆዋር ላይ የተጀመረውን ዘመቻ እንዲህ ከነገር ናቸው አሁን ደግሞ ወደ መቀሌ የገቡት አትሌቶችና የህወት ከራሴ ላይ ውረዱልኝ ምላሽን አስከትለን እንመልከተው በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ደራርቶ ቱሎ የተመራ ና የትግራይ ክልል ተወላጅ የሆኑ አትሌቶችን የያዘ የልኡካን ቡድን ዛሬ ረፋዱ ላይ ወደ መቀሌ አቅንቷል መቀሌም ሲገባ ደማቅ አቀባበል ነው የተገለጸው የልኡካን ቡድኖ ዛሬ ረፋድ ላይ ወደ መቀሌ አቅንቷል የጉዞ አላማ የክልሉ ተወላጅ የሆኑ አትሌቶች ከቤተሰቦቻቸው ጋር ለመገናኘት መሆኑ የተገለጸ ሲሆን የልኡካን ቡድኖ የትግራይ ክልል ተወላጅ የሆኑና በአለም አቀፍ መድረክ በርካታ ስኬቶች ሌቶችን ያስመዘገቡ ብርቅያ አትሌቶች ዘመድ አዝማድ ና የፌዴሬሽን ባለሙያዎችን ያካተተ ነው በጉዞ ከተሳተፉ የትግራይ ክልል ተወላጅ ከሆኑ አትሌቶች መካከል ደግሞ በቶኪዮ ኦሎምፒክ ና በአሜሪካው የዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ አሸናፊ የነበሩት ለተሰንበት ግዳይ ጎይቶም ገብረስላሴ ጉዳፍ ጸጋይ እንደሚገኙበት ለማወቅ ተችሏል የትግራይ ክልል ተወላጅ አትሌቶች ከቤተሰቦቻቸው ጋር እንዲገናኙ መንግስት ሁኔታዎችን እንዲያመቻች በተለያዩ መድረኮች ላይ ስትጠየቅ የነበረችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ደራርቶ ቱሎ አትሌቶቹን ይዛ ወደ መቀሌ መጓዙ የፈጠረባት ደስታ እጅግ ላቅ ያለ እንደሆነ ለአልአይን አማርኛ ተናግራለችም የትግራይ አትሌቶች ከወላጆቻቸው ጋር ሊገናኙ ሆኖ እንደ አንድ እናት በስፖርት አካባቢ ያለች አመራር ሰላም ወዳድ ኢትዮጵያዊ ደስታዬ ወደር የለውም ሰላሙን ያዝልቅልን እላቸዋለሁ ስትል ነው አትሌት ድራርቱ ንግግሯን የከፈተችው አክላም ስትገልጽ እየሆነ ያለው ነገር የሰላም ዋጋ ምን ያህል ውድ እንደሆነ የሚያሳይን ያለችው አትሌት ደላልቶ በከባድ ጫና ውስጥ ሆኖ ለሀገራቸው በርካታ ስኬቶችን ያስመዘግቡ ለነበሩ አትሌቶች ከቤተሰቦቻቸው ጋር መገናኘት ደግሞ ትልቅ ደስታ የሚፈጥር መሆኑንም ገልጻለች እኔ አራት ኦሎምፒኮችን ተሳትፌ ስመጣ ና ሁሉም የስፖርት ወዳድ ማህበረሰብ እስከ ቤተ መንግስት የደስታ የተካፋ ነበሩ ያ ለእኔ ትልቅ ደስታ የሚሰጠ ነበር እናም የትግራይ አትሌቶች ከቤተሰቦቻቸው ጋር መገናኘታቸው ደግሞ ትልቅ ደስታ የሚ የሚፈጥርላቸውን አለም ስትልን የተናገረችው ታዲያ አትሌት ደራርቶ ቶሎ በመቀሌ ቆይቷ ከትግራይ ባለስልጣናት ጋር የመገናኘት እቅድ ያላት እንደሆነ አልአይን አማርኛ ላቀረበላት ጥያቄ እርግጠኛ ባልሆንም ብላለች አትሌት ደራርቶት እርግጠኛ ባልሆንም ከክልሉ ባለስልጣናት ጋር ሊገናኝ እችል ይሆናል ዋና አላማችን ግን እዛ ሄደን አትሌቶቹን ከቤተሰቦቻቸው ጋር እንዲገናኙ ማድረግ ነው ስትል ባለስልጣናቶችን መገናኘቱ ዋና አላሟ እንዳልሆንን ያመላከተችው ቶቹ ቤተሰቦቻቸውን ካገኙ በኋላ በሚቀጥሉት አምስት ስድስት ሳምንታት ደግሞ ለሚካሄደው የሀገር አቋራጭ ውድድር በጥሩ መንፈስ ልምምድ እንዲጀምሩ ማድረግ ነው የእኛ ቅር ስትልም አክላለችም ይህ በእንዲህ እንዳለ ታዲያ የሰላም ወዳድ ኢትዮጵያውያን ሁሉ ፍላጎት የሆነው የተደረሰው የሰላም ስምምነት ከዚህም የበለጠ ተጠናክሮ እንዲቀጥልም አትሌት ደራርቱት ሁሉ ተማጽናለችም ትግራይን ጨምሮ መላ የሀገሪቱ ክፍሎች ሰላም እንዲሆኑ ነው የእኔ ምኞት ያለችው አትሌቷ በእርግጠኝነት የትግራይ ብሔራዊ ክልላዊ መንግስትም ሆነ የፌዴሬሽን መንግስት ህዝባቸውን ለመካሲ ስላም ሁኔታን አጠናክሮ ይቀጥላሉ ብዬ አስባለሁ ያለችው አትሌት ደራርቱ ሀገር ማስተዳደር ትልቅ ሀላፊነት የሚጠይቅ ነው ለኢትዮጵያ የሚበጀው በጠረቤዛ ዙሪያ መነጋገር የሰላም መንገድ ብቻ ነው ስትልም ተናግራለችም ታዲያ ከዚሁ ጋር በተገናኘ ህወሀት የትግራይን ወጣት አግታል መባሉን ውሸት ነው ሲል ብቅ ብሏል ህወሀት ወጣቶቹ ከትግራይ ወደ መሃል ሀገር እንዳይገቡ እኔ አላደረግኩም ከፌዴራል መንግስት ጋር እያወራን ስለሆነ ነው የሚል ያለምላሽ ነው የሰጠው ምንም እንኳን ህወሀትን ቢልም አዲስ ማለዳ ዛሬ ፋ ባደረገችው ዘገባ መሰረትም ከሰሞኑ መቀሌ በሚገኘው አሉላ አባነጋ አየር መንገድ በርካታ የትግራይ ወጣቶች ወደ አዲስ አበባ ለማቅናት በብዛት አየር መንገዱን አጨናንቀው ታይተዋል ይሁን ወጣቶች ወደ አዲስ አበባ እንዳያቀኑ የጉዞ ቀባ ተሰማው የተሰማው በጉዞ ክልከላው በርካታ ወጣቶች የጉዞ ቀዳቸውን ሰርዘው ለመመለስ መገደዳቸው ምን የተነገረው አዲስ ማለዳ ከመቀሌ ምንጮች አገኘውት ባለች መረጃ ከሆነ ወጣቶቹ ትኬት ቆርጠው አየር መንገድ ከደረሱ በኋላ መጓዝ እንደማይችሉ እንደተነገራቸው የተገለጸው አሁንም ድረስ በዚህ ጉዳይ ላይ የዘገባ አስከተናቀረበት ሰዓት ድረስ በፌደራል መንግስትም ሆነ በህዋት በኩል ይሄን የሚባል የመፍቴ ውሳኔ አልተሰጠም አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ